መለሆና ከልጅ በላይ ከልጅ በላይ ከልጅ በላይ መለሆና ባባቴ ቤት በሰማይ መቀመጤ የምስራች ዜና በደቡብ አፍሪካ ለምትገኙ ቅዱሳን በሙሉ ታላቅ የፈውስና የተአምራት ኮንፈረንስ በጆሃንስበርግ ኤልስ ፓርክ ስቴዲየም ኢንዶር አሬና በኢትዮጵያ አቆጣጠር ከህዳር 26 እስከ 28 በጎርጎሮሳውያን አቆጣጠር ከዲሰምበር 6 እስከ 8 ለሶስት ተከታታይ ቀናት በጆሃንስበርግ ኤልስ ፓርክ ስቴዲየም indoor arena እንዲሁም በሳምንቱ በኢትዮጵያ አቆጣጠር ከታህሳስ 3 እስከ 5 በጎርጎሮሳውያን አቆጣጠር ከዲሰምበር 13 እስከ 15 በሁኪኑኪ ሮቦት FBI ዓለም አቀፍ ቤተክርስቲያን ከ11 አጥቢያዎች ጋር በመተባበር እግዚአብሔር ለምድራችንና ለዓለም ቀብቶ ያስነሳቸው ኃያላን የእግዚአብሔር ሰዎች ሐዋርያው እስራኤል ዳንሳ አባቱ ሐዋርያው ይዲዲያ ጳውሎስ መጋቢ ሳሙኤል ጌታቸው ከደቡብ አፍሪካ እግዚአብሔር በሰጣቸው ጸጋ በኃይል የሚያገለግሉበት በግዙፉ ኤልስ ፓርክ ስቴዲየም እንዲህ ይሆናል። የእግዚአብሔር ቃል በልዩ ግልጠት በኃይል ይሰበካል። የእግዚአብሔር ቃል መንፈስህን ነፍስህን ስጋን ይሰራውና አንተን ሌላ ሰው አድርጎ ይሰራል። መዳናችንን ብቻ አይደለም ለመዳን እንድንጸና እግዚአብሔር ይፈልጋል። በልባቸው ወደ ግብጽ እንዳያስቡ መንገዱን ረጅም አደረገባቸው። ባህር ሳይከፍል ጣጣ ሳይበዛ ሊያሳልፋቸው ይችላል። አውቆ ግን እግዚአብሔር ባህር ከፍሎ በወታደር መካከል በሰራዊት መካከል አውቆ እንዲያቋርጡ እንዲሄዱ አደረጋቸው። ለምን? ትዝ ሲላቸው ወደ ግብጽ እንዳይመለሱ ባህር አለ። ያኔስ ሙሴ ከፍሎ አሻገረን፣ አሁን ማን አለ ማሊ ከፍልልን ይችላል ብለው ተስፋ እንዲቆርጡ በሀገራችን በኢትዮጵያ ያሉ ትልልቅ ባለጠጎች ኒድ ካለበት የቀን ቁርስ እና ምሳ ሊመገቡ የማይችሉ የማህበረሰብ ክፍሎች እያሉ በሚዲያ እና በጋዜጣ አርስተ ዜና ሆነው የሚወጡበትን ቦታ ፈልገው በሚሊየንስ ብር ወጪ ያደርጋሉ። የሰው ስጦታ ሰጥቶ በመቀበል መርህ ላይ የተደገፈ አምላካችን ቅዱስ እግዚአብሔር ብቸኛ የሆነውን ልጁ ለምንድነው እግዚአብሔር ኢየሱስን የሰጠን ብለን ስንመረምርና ስናጠና ኃጢአት ስለጸዳን፣ ተንኮል ስላልተገኘብን፣ አድማ ስለማናድም፣ ስናገኝ ስለማንሰርቅ ሳይሆን አንኮንዲሽናል በሆነ ምክንያት በሌለው ፍቅሩ እግዚአብሔር ስለወደደ ኃጢአተኛ ሳለን፣ ሌባ ሳለን፣ አመንዝራ ሳለን፣ ነፍሰ ገዳይ ሆነን ሳለን፣ እርቃናችንን ከደበቀው ልብስ ባሻገር ክፋት ተገኝቶብን ሳለን እግዚአብሔር አምላክ እንዲሁ ወደደ። በትንቢት ጸጋ ብዙዎች የሚጎበኙበት ጌታ ነው። ይህ ቤት ለኔ የጸሎቴ መልስ ነው። ይህ ቤት ለኔ የህይወቴ በረከት ነው። ይህ ቤት ለኔ ትዳሬ ነው። ይህ ቤት ለኔ የጽንሴ ማጠን እግዚአብሔር የከፈተልኝ ነው። ኢየሱስ ጌታ ነው። እግዚአብሔር በህይወታችን ላይ ከኛ ይልቅ እሱ ያወቀው ነገር በህይወታችን ላይ ሲሆን ያ በረከት ነው ለኛ። ኢየሱስ ጌታ ነው። በዚህ በእግዚአብሔር ሰው ራእይ ስር ተገኝታችሁ መገልገላችሁ በጣም እድለኞች ናችሁ። ብዙ ታላላቅ የእግዚአብሔር ሰዎች ሲያገለግሉ ተገልግያለሁ። ህይወቴ ዘመን ግን ጌታን እንደማላቀው ያወቅኩት በዚህ እግዚአብሔር ሰው አገልግሎት ነው። አላውቅም፣ በክርስቲያን ቤተሰብ ውስጥ ነው ያደግኩት። ምን አይነት መርገም እንዳለ አላውቅም። የእግዚአብሔር ሰው ሚያዝያ 22 ቀን በእህቶችሽና በአንቺ ላይ እንዳትወልዱ የተደረገ መርገም አለ አለ የእግዚአብሔር ሰው ሲጸልይልኝ። ዛሬ ግን ያ መርገም ይሰበራል። መንታ ነው የምትወልጂው አለኝ። ኢየሱስ ጌታ ነው። መንታ ነው የጸነስኩት። ሃሌሉያ። እስከ
ማንሻራተት ተብላ እናቴን ፈውስልኝ ብዬ እዚህ ጽፌ ይዤ መጥቼ እሱ ትግስት የምትባል ብሎ ሲል በወቅቱ ስለ ትግስት የምጸልይ ሰው ስለ ትግስት በጣም ታማኝ ያለች ትግስት ጌታ በኢየሱስ አሁን ሰላማዊ ይመለስ። በሽታ ሁሉ ከሷ ይነሳ። ታሪኳ ሙሉ ይቀየር። እዚህ ቤት በአካል ትመጣለች። ወጥቼ ተገልግዬ እናቴ ይድናለች። ተናገረኝ በሐዋርያው በኩል ይሄ ዓመት ከማለቁ በፊት ቤታችሁ ሶስት ሰው እንደሚሞት 2019 ከማለቁ በፊት ሶስት ሞት ነው የሚያሳየን በእናንተ ቤት ውስጥ። የመጀመሪያው ማለት ነው ሰይጣን ያዘጋጀው ሞት ማህለት። እግዚአብሔር ሶስት ቤተሰብ አስመለጠኝ። በእውነት በዓለም ዙሪያ ይሄን ምስክርነት የምትሰሙ ከእግዚአብሔር የተሰጠን ትልቅ ስጦታ ነው። ተጠቀሙበት። በትዳር ውስጥ በልጆች ይሁን በጤና ይሁን ባለመውለድ ይሁን በችግር ላይ ያላችሁ ጌታ ኢየሱስ እዚህ ቤት አለ። ኑና ተጎብኙ፣ ኑና ተፈወሱ። ከበቃ ካሰብኩ በላይ ሁሉ ነገር ይሆናል። እግዚአብሔር ይመስገን። ሰው ዝም ብሎ ለምን ይሞታል? ለምን ወደዚህ ቀርቦ መፍትሄ ማግኘት ሲችል ለምን ይሞታል? ተጸልዩልኝ ልክስ ወጣ የለም እንዴ? አንተ መድረክ ላይ ስትጮህ ሁለ ማታ እንደገና በባዶ እግር እዚህ ሲሚንቶ ላይ ይሄርክ ማገልገል እግር እየተቃጠለ ይሄ የሚገርም። እግዚአብሔርን እንደዚህ ብሎ ለመግለጽ በሚያቀጥ መልኩ እግዚአብሔር አለ እና ፊት ለፊት ሁለቱንም እያየሁኝ የሚናገሩት ነገር እስከ ሰክር ነው ያደረሰኝ። እግዚአብሔር ኢትዮጵያ ውስጥ እየሰራ ነው በእውነት ታድላለች ኢትዮጵያ። አጠረዬ በጣም 8 ዓመት ሙሉ የተሰቃየሁበት ሚስጥር ካልኩት እንደዚህ ሰውነቴ የማውቀው ሚስጥር ነው፣ ማንም አያውቅም ብየዋለሁ። እግዚአብሔር አለ አይደል? ሀንገርህ ረሃብህን ያውቃል አይደለም? ልብህን ያውቃል አይደለም? ማንነትህን ይረዳል አይደለም? ፈለግኩትን አደረገልኝ። ከምንም በላይ ደግሞ የፍርድ ቤት ኬዝ ነበረብኝ። በቃ እሱን ዛሬ ጌታ ገለጠ። ልገልጽ አልችልም። በቃ እግዚአብሔር ለክብሩ በመረጣቸው የመንፈስ ቅዱስ ኃይል የሚወርድበትና የሚቀበልበት ብዙ ድንቅና ተአምራቶች የሚሆኑበት በጌታ በኢየሱስ ክርስቶስ ስም የሶስት ዓመት ችግር አሁን ተፈታ። አሜን። ይሰማ ኢየሱስ ያድናል። ጌታ ነው። ጆሮ አይሰማም። 6 ዓመት አይሰማም። እሺ እንጸልያለን። ኢየሱስ ይችላል። አሜን። በጌታ በኢየሱስ ክርስቶስ ስምና ስልጣን ማንኛውም በሽታ የተነቀለ ይሁን። አሜን። በጌታ በኢየሱስ ስም ከዘር የመጣ መርገም ይሰበር። አሜን። እኔ ብለው ኢየሱስ ያድናል። ጌታ ብዙ ነፍሳት የምድኑበት የዛሬው ምሽት ደስ ይላል። ለናመሰግነ ማታና እግዚአብሔር ለምድራችን በዝማሬ ቀብቶ ያስነሳቸው ዘማሪ ፓስተር ተከስተ ጌትነት ወዳጄ ኢየሱስ ቤቴ ወልቶት የለ ኃይለኛው ኢየሱስ የኔ ሆኖ የለ ወዳጄ ኢየሱስ ቤቴ ወልቶት የለ። ዘማሪት ዘርፌ ከበደ ዘማሪ ጌታ ይክበር። ድንጋ
ያዩ ልቤ ጠጣሩ ልቤ መች በቀላሉ ታሳሽ ነበረ ያንተ ፍቅር ግን ውስጤን ሰበረ ተረትቻለሁ ተሸንፊያለሁ ኢየሱስ ላንተ ቼን ሰጥቻለሁ ዛሬ በፍቅር ተማርኬያለሁ የእግዚአብሔር ክብር በኃይል የሚገለጥበት ሁላችሁም ከዲሰምበር 6 እስከ 8 ለሶስት ተከታታይ ቀናት በጆበርግ ኤሊስ ፓርክ ስቴዲየም ኢንዶር አሪና በመገኘት እንዲሁም በሳምንቱ ዲሰምበር 13 እስከ 15 በሁኪሉክ ሮቦት ኤፍቢአይ ዓለም አቀፍ ቤተክርስቲያን በመገኘት የዚህ ድንቅ በረከት ተካፋይ ትሆኑ ዘንድ በጌታ ፍቅር ተጋብዛችኋል። አዘጋጆች የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን በደቡብ አፍሪካ ፌዝ ባይብል ኢንተርናሽናል ቤተክርስቲያን ከ11 አጥቢያዎች ጋር በመተባበር በእነዚህ ቀናቶች በደቡብ አፍሪካ በግዙፉ ኤልስ ፓርክ ስቴዲየም ድንቁ ኢየሱስ ድንቅ ያደርጋል።